ሰላም ጤና ይስጥልኝ እንዴት ሰነበታችሁ? ሽክ በፋሽናችን ነው። ዛሬ ሽክ በፋሽናችን ስለ ብራንዲንግ ነው የምናወራው። እንግዲህ ብዙዎቻችን እቃ ስንገዛ ብራንድ ነው አይደለም እያልን እንላለን። ስለዚህ የብራንድን ዴፊኒሽን ነው ዛሬ የምናወራችሁ ማለት ነው። ብራንድ ማለት ምን ማለት ነው? ከተለያዩ ዲዛይነሮች ጋር ቆይታ አደርጋለሁ። ስለዚህ ዲዛይነሮችን እንጠይቃቸዋለን። እንዲሁም ደግሞ የራሳቸው ብራንድ ያላቸውን ዲዛይነሮችም አዘጋጅተናል። የፋሽን ሾው ይኖረናል ማለት ነው። እንደተለመደው ሞዴሎች አሉ። ስለዚህ ዛሬም እንደተለመደው ሽክ በፋሽናችን ሰፋ ያለ ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ። ስለዚህ እንግዲህ ቀደም ሲል እንደነገርኳችሁ ከዲዛይነሮች ጋር ነው በቀጥታ ቆይታ የማደርገው። አጠገቤ ዲዛይነር አለች። ከእሷ ራሷን ታስተዋውቅና እስኪ ራስሽን አስተዋውቂ። ሰላም፣ እንዴት ነሽ? ገባይ ላሰግድ እባላለሁ። ጥሩ። አንቺ የለበሽው ምን? የለበስኩትም እንግዲህ አንቺ ልብሶች ናቸው። እስኪ ብራንድ ከሚለው ነገር እንጀምርና እኛ ሀገር ውስጥ ብራንድ ነው ሲባል የኳሊቲ መገለጫ ሆኖ ሁሉ ይታያል። ስለዚህ ስለ ብራንዲንግ ምን ትይናለሽ? ብራንድ ማለት ራሱ ምን ማለት ነው? ብራንድ ማለት እንግዲህ ኢትዮጵያ ውስጥ አንድ ዲዛይነር በዛ ዲዛይን በዛ ሌብል ስር የሚያወጣቸው ልብሶች ናቸው፣ ወይም የአንድ ዲዛይነር ስራዎች መገለጫዎች ናቸው በዛ ብራንድ ስር። ስለ ብራንድ ስናወራ በተለይ እንደ ዲዛይን ካምፓኒ እና እንደ ኢትዮጵያ ውስጥ እንዳለ ካምፓኒ የኳሊቲ፣ የፊኒሽንግ፣ የዱሬቢሊቲ ወይም በአማርኛ ቃላቶች የእድሜ ያላቸው የንጽህና በጥራት የተሰሩ ሀገርን የሚያኮሩና ሀገርን ሪፕሬዘንት የሚያደርጉ መሆን አለባቸው። ጥሩ። አሁን ብዙ ጊዜ ኢትዮጵያ ውስጥ ስናይ በተለይ ሜድ ኢን ኢትዮጵያ ከሆነ ያለው የተሰጠው ስያሜ ወይም ደግሞ ሀገር ውስጥ የተመረተ ምርት ከሆነ እንደ ብራንድ ማይታይበት ጊዜ አለ። ከውጭ የመጡ ሲሆን ደግሞ አይ ይሄ ብራንድ ነው ብለን ፒክ እናደርጋለን። ስለዚህ ምን ትያለሽ? ልክ ነሽ። ኢትዮጵያ ሜድ ኢን ኢትዮጵያ የሆኑ ብራንዶች እንደ ብራንድ አይቆጠሩም። አሁን ያለንበት ሀገር ዋናው ትልቁ ችግር ምንድን ነው? ገና ፋሽን በኢትዮጵያ ደረጃ ገና እየጀመረ ነው እና ብራንዶች ራሱ እንደ ብራንድ ኢስታብሊሽድ መሆናቸው ገና እየጀመርን ያለንበት ስቴጅ ላይ ስለሆንን ነው። ስለዚህ እዛ ደረጃ ላይ ስንደርስ ሁሉም ብራንዶች በደንብ ስያሜ ይኖራቸዋል። ብራንድ ማንነት ነው። ያ ዲዛይነር ይገልጸዋል፣ እኔነቴን ይገልጻል ብሎ የሚገልጽበት ማንነት ነው፣ አይደንቲቲ ነው። በቃ አንድ ሰው ስሙን ስትሰሚ ያ ሰው እንትና ነው እንደምትዩ፣ ብራንድ አይደንቲቲ ነው። ስለዚህ ኳሊቲ መሆን አለበት። አንድ ብራንድ ብራንድ ሆኖ በደንብ እንዲቀጥል ህይወት ያለው እድሜ ያለው ብራንድ እንዲፈጠር ኳሊቲ ያለው ነገር መሆን አለበት። የሚጠቀማቸውን ጨርቆች፣ የሚያደርጋቸውን ሪፒቲሽን፣ የስራዎቹ እዛ ስራዎች ላይ የሚያደርጋቸው አሻራዎች ኮንሲስተንት የሆኑ ተደጋጋሚ የሆኑ ስራውን ስታዩ ይሄ የእንትና ስራ ነው የሚያስብልሽ የህይወት ጎዳና ነው፣ ብራንድ ትልቅ ደረጃ ላይ ሲደርስ ማለት ነው። ግን በዋነኝነት ግን ብራንድ ማንነት ነው፣ ብራንድ ኳሊቲ ነው፣ ብራንድ ሀገርም ነው። አሁን እኛ ሜድ ኢን ኢትዮጵያ ብለን አንድን ስራ ስንሰራ በጣም እንኮራለን። እንደ አንድ በኮተን ጨርቅ በምትታወቅ ሀገር፣ ብዙ ዳይቨርስ የሆነ ባህልና ማንነት አላትን ሀገር ሜድ ኢን ኢትዮጵያ ብሎ ልብስ አምርቶ ለውጭ ገዢ ቢሆን ማቅረብ በጣም ኩራት ነው። እና ብራንድ ኩራት ነው፣ ንጹህነት ነው፣ ማንነት ነው። በጣም አሪፍ። አሁን አንቺ ልብሶች ዲዛይን ስታደርጊ በጣም እኔን የሚገልጽ ኳሊቲ የምመርጥበት ነገር አለ ብለሽ አሁን አንቺ ለራስሽ የምታነሽው አለ? አንቺ አልባሳቶች ላይ ለምሳሌ ይሄንን ስመርጥ በጣም ጥንቃቄ አደርጋለሁ፣ ይሄን ነገር ሳደርግ ወይ ስፌት ላይ ሊሆን ይችላል፣ ጨርቅ አመራረጥ ሊሆን ይችላል፣ እና የኔ ኳሊቲዎች እነዚህ ናቸው ወይም ደግሞ የኔ መገለጫዎች የምታያቸው አሉ? አንቺ ዲዛይን ላይ ታርጌት አድርገን የምንሰራው የኢትዮጵያ ጨርቆች፣ የኢትዮጵያ ሽመና ውጤት የሆኑ ጨርቆችን በተለያዩ አልባሳት ዘርፍ ወይም በለምድ ናቸው በባህል አልባሳት ብቻ ሳይሆን በተለያዩ አልባሳት ውስጥ ገብቶ ተለባሽ እንዲሆን ታርጌት አድርጎ የሚሰራ ብራንድ ነው። ለምሳሌ አሁን አንቺ ዳን የለበስነውን ኮሌክሽን እንደ ለምን ተሰራ ብለሽ ብትጠይቂ ታርጌት አድርጌ እየሰራው ያለው እዚኛው ኮሌክሽን ላይ ስለ አይምሮ ህሙማን ላይ ያለውን የማህበራዊ አስተሳሰብ ችግር ለመቅረፍ እንደ ኖርማል በሽታ እንደ ጉበት እንደ ኩላሊት በሽታ አይምሮ ህመምን እንረዳ የሚል ታሪክን ይዞ የተነሳ ኮሌክሽን ነው። ስለዚህ እኔ በብራንዶች ላይ ታሪኮች በጣም ማተር ያደርጋሉ፣ ኢምፓክት ይፈጥራል። አርት ትልቅ ነገር ነው፣ ትልቅ ሙቭመንት ይፈጥራል እና እዚህ ላይ ፎከስ አድርጎ ይሰራል። ስፔሲፊክ ግን እስከዛሬ በመጣሁበት አመጣጥ ላይ ብትመለከች የኔን ብራንዶች ኢትዮጵያን ጨርቅ ፕሮሞት አደርጋለሁ። የኢትዮጵያ ሽመና ውጤት የሆኑ ጨርቆችን በጣም አበረታታለሁ። ከዛ ካዥዋል የሆኑ ወይም ማንኛውም ሰው ሊለብሳቸው የሚችሉ ወይም ቀናትን የማይጠብቁ አልባሳት ላይ እነኝን ሀሳቦች እገልጻለሁ። ጥሩ። አሁን ሲታዩ በእኛ ሀገር የሚሸመኑ አይመስሉም። ኖርማሊ የሀበሻ ልብሶችን ነው የምናውቀው በእኛ ሀገር የሚሸመኑ ሲባል እና ያንቺ ደግሞ ለየት ያሉ ጨርቆችም ናቸው እና በእኛ ሀገር ሸማኔዎች የሚሸመኑ ናቸው? በእኛ ሀገር ሸማኔዎች የሚሸመኑ ናቸው። ሜድ ኢን ኢትዮጵያ በግድ በሸማኔ እጅ የሚሸመን ብቻ ነው ብዬ ፐርሰናሊ አላምንም።
በኢትዮጵያ እጆች እስከተሰራ ድረስ ሜድ ኢን ኢትዮጵያ ነው። የታዩ ጀርቆች ላይ የትኛውም ጋርመንቶች ላይ ከውጪ ግብአት አስገብተን እስካልሰራ ነው ድረስ የኢትዮጵያ እጆች በዚህ ኢትዮጵያ እስከተሰራ ድረስ ለኔ ሜድ ኢን ኢትዮጵያ ነው። ኦፍኮርስ የባህል አልባሳትና የሜድ ኢን ኢትዮጵያ ጨርቆች ልዩነት እንዳላቸው ሆኖ ማለት ነው። ለምሳሌ እዚህ ልብስ ላይ ብትመጪ ባህር ዳር የሚሸመኑ በጨርቃ ጨርቅ የሚሰሩ ጨርቆች አሉ። እሱን ጨርቅና የለመድነውን ፎጣ የምንለውን ጨርቅ ነው ቀላቅዬ የሰራሁት። የሽመናም ውጤት አለው። በኢትዮጵያ እጆች ደግሞ በጋርመንት ደረጃ የተሰሩ ጨርቆችም ቀለቀል በእኛ ሀገር የሚመረቱ ምርቶች ከሌሎች ሀገሮች ጋር የምታወዳደሪበት ይኖራል? እንዴት አነሳለሽ? ብዙ ጊዜ ሜድ ኢን ኢትዮጵያ ሲባል ብዙ የመተው ነገር አለና ለምንድን ነው? ምናልባት ልዩነት ካላቸው እንዳልኩሽ ነው። ፋሽን እያደገ ያለ ሴክተር ነው። ልክ ነው። በዛ ላይ ብዙ ተግዳሮቶች አሉ። የግብአት እጥረቶች አሉ። ለምሳሌ የዚፐር ኳሊቲ፣ የቁልፎች ኳሊቲ ምናምን ላይ ብትመጪ እጥረት አለ። እንደ ሀገር እሱ እየተቀረፈ ያለ ችግር ነው፣ ግን ስቲል እንደ ችግር አለ። ግን የእምነትና በራስ የመኩራት ችግር ካልሆነ በስተቀር የኢትዮጵያ ውጤቶች ምንም ይጎላቸው ነገር የለም ከውጭ ሀገር ስራዎች። እንደውም የተሻሉ ናቸው። እንደውም ጥሩ ኮተን ይዘን መተናል። እንደውም ጥሩ ለጤና የሚስማማ ጨርቅ ይዘን መተናል፣ ካለን ሮ ማቴሪያል አንጻር ማለት ነው። ስለዚህ በሀገር የመኩራትና በሀገር የማበረታታት ጉዳይ ነው እንጂ የኢትዮጵያ ጨርቆችና የኢትዮጵያ ውጤቶች ከውጭ ሀገር ካለው ጋር እንደውም ይበልጣሉ፣ እንኳን ሊያንሱ ይቅርና ብዬ ነው የማምነው በግሌ። ጥሩ በጣም። ስለዚህ ይህን ያክል ጥሩ ናቸው ብለሽ ካልሽ እንግዲህ የሀገራችንን ምርት እንድንጠቀም የምታበረታችን ነገር ካለ? አዎ፣ ምንድነው እንልበስ። አንደኛ የኢትዮጵያ እጆች የሰሯቸው ነገሮች እናክብር፣ እንልበስ፣ እድል እንስጥ። ልክ ነው፣ ጨርቃችን በየቀኑ ላይለበስ ይችላል። የሁለቴ ሶስት የምናጥባቸው ያልሆኑ ጨርቆች አሉ፣ የሽመና ውጤቶች። ግን ደግሞ ሌሎችም እነ ካኪ፣ አሁን የተጠቀምኳቸው ጨርቆች እና ኢቨን እነ አቡጀዲ የተሻለ እድሜ አላቸው በሽመና ከሚሰሩት አንጻር። እነኚህ ነገሮች እንኳን በመልበስ ደግሞ ማህበረሰቡ ሊያግዘን ይገባል። እኛ ሰርተን የምናቀርበው ለማህበረሰቡ ነው። ስለዚህ በማህበረሰቡና በአምራችና በገዢ መካከል ያለው ትስስር ካልጠነከረ በስተቀር በቃ ሁሌ የኢትዮጵያ ጨርቅ ሜድ ኢን ኢትዮጵያ ሳይለበስ ቀረ እያልን ችኑ እንትን ልንል ነው። ስለዚህ የተሻለ አስተሳሰብ ይኑረን፣ ክፍት የሆነ አስተሳሰብ ይኑረን፣ ለመልበስ እንድፈር እናበረታታ ብዬ ለህዝቡ መልክት ያ ብራንዲንግ እያወራን ነው። አሁንም ከአንድ ዲዛይነር ጋር አገኛለሁ። ከእሱም ጋር ደግሞ አጠር ያለ ቆይታ አደርጋለሁ። እስኪ እሱን አስተዋውቃችሁ ራስን አስተዋውቅ። ሰላም፣ መሀመድ በሂጅ እባላለሁ። የፋሽን ዲዛይነር ነኝ። በጣም አሪፍ። እስኪ ብራንድ ማለት ምን ማለት ነው? እንግዲህ ስለ ብራንዲንግ ሁላችንም እናውቃለን። በተለይ አልባሳቶችን ለመግዛት ስንወጣ የምንጠቀመው ቋንቋ ሆኗል። ብራንድ ነው አይደለም፣ ብራንድ ነው ሲባል ጥሩ አስመስለን የማየት ነገር አለ። ብራንድ እንደ ዲዛይነር ብራንድ ማለት ምን ማለት ነው ትላለህ? እሺ፣ ብራንድ ማለት ያው አንድ ተቋም የሚሰራውን ስራ በዛ የንግድ ስያሜ ነው። በዛ በንግድ ስያሜ ውስጥ የራሱ የሆነ የሚያወጣቸው የምርት አይነቶች አሉ። ስታንዳርዱ አንድ ጊዜ ወጥቶ ለማህበረሰቡ ከቀረበ በኋላ ማህበረሰቡ ከተቀበለው በጥሩ መንገድ ሊቀበል ይችላል፣ በመጥፎ መንገድ ሊቀበል ይችላል። እና ያ ድርጅት በዛ ንግድ ስያሜ የሚፈልገውን ነገር ማስተላለፍ ለህብረተሰቡ ማቅረብ የሚችልበት መንገድ ነው። በዛ ነው። ጥሩ። መገለጫዎች ውስጥ ምንድን ናቸው ትላለህ? አንድ ብራንድ ዲፋይን አድርጉት ብንባል፣ ለምሳሌ አሁን አንተ ዲዛይን አድርገህ እኔንም ያለበስከኝ ልብስ አለ፣ አንተም የለበስከው ልብስ አለ። ያንተ ብራንድ ነው ይሄ ልብስ። ስለዚህ አሁን የዚህ ብራንድ መገለጫ ምንድን ነው ትላለህ? እኔ አሁን የእኔ ብራንድ መገለጫው ምንድን ነው? የምታያቸው ጨርቆች ያቀለምኳቸው ሙሉ ለሙሉ ራሴ ነው። እና ኖርማል አሁን ይህንን ጨርቅ ሰው ፈልጎ ገበያ ላይ ላገኘው ቢል ሊያገኘው አይችልም። ምክንያቱም በእኔ ክህሎት የተሰሩ ናቸው። እኔ በምፈልገው መንገድ ነው ያቀለምኩት። ልብሱም እንደምታዩ
የተነሳበት ሂስትሪ አለው ታሪክ አለው ያንን ታሪክ ሊገልጽልኝ ይችላል ብዬ የሄድኩበት መንገድ ነው ይሄ ቀለም አሁን እንደዚህ ሆኖ የምታየው ማለት ነው ስለዚህ ማስተላለፍ የምፈልገው ለህብረተሰቡ እንዲደርስ የምፈልገው ነገር በዚህ በኔ ብራንድ መሰረት እንደዚህ ቀልሞ የወጣበት መንገድ የራሱ ታሪክ አለው ስለዚህ አንድ ድርጅት ለማህበረሰቡ ሲያቀርብ ከዜሮ ተነስተ አይደለም ነገሮች ነው ለምሳሌ የልብስ ድርጅትን በተሰብይ ከዜሮ አይደለም የሚሰራው ማለት ነው ስለዚህ የሆነ የሚነሳበት ታሪክ አለው ያንን ታሪክ የሚያስተላልፍበት መንገድ ይበራሱ የንግድ ሲያሜ ነው ማለት ነው ስለዚህ ማህበረሰቡ አንድ ጊዜ ከተቀበለው ያ ድርጅት ምን አይነት ነገር ሊያስተላልፍ እንደሚችል ወይ ደግሞ የሆነ የራሱ መለያ አለው ማለት ነው የንግድ ሲያሜ የብራንዱ ማለት ነው ስለዚህ ቀድሞ የሚመጣለት ነገር መጀመሪያ በተቀበለው ንግድ ሲያሜው ያ ወይም ደግሞ ብራንዲንጉ ባወጣው በሚታወቅበት መንገድ ያንን ይዞ ነው ማለት ነው ብራንዲንጉን የሚለየው ማለት ነው ጥሩ አሁን አሁን ብራንዲንግ የሚለው እንግዲህ ብዙ ጊዜ ለምሳሌ አሁን አንዳንድ ወይ ጫማዎችንም ሆነ ልብሶችን ስናይ እንደ ኤግዛምፕል ውጭ ላይ ከውጭ ሀገር የሚመጡ አሉኛ ጋር የሚሸጡና ልክ ገና ጽፋቸውን ስናይ ኦ ይሄማ ብራንድ ነው ብለን ብድግ እናደርጋለን እና ብራንድ ማለት የጥራት መገለጫ ነው ወይስ የማንነት መገለጫ ነው የማንነት መገለጫ ነው ግን ሰው ቀድሞ የሚያነሳበት ምክንያት ሲቀበለው ጥራቱን ይዞ ስለመጣ ነው ያ የንግድ ድርጅት ወይም ብራንዱ ሰው ቀድሞ ሰፍ የሚልለት ነገር ምክንያቱ ምንድነው ሰውየው ያንን ድርጅት ላይ ያንን ብራንድ ሲያወጣ በጥራት ይዞ ከመጣ ህብረተሰቡ ጋር ያንን ይዞ ሲያገኝ ቀድሞ የሚወስድበት ምክንያት የራሱ መገለጫ ስለሆነ ነው። ስለዚህ ኳሊቲውንም ያዘ ነው ማለት ነው። ኳሊቲውን ይዞ ከመጣ በዛው ልክ ስሙ በዛው ልክ ይነሳለታል ማለት ነው። ጥሩ በጣም እንግዲህ ቆንጆ ልብስ ነው ዲዛይን አድርገህን የሚያለብስከኝ በጣም ወድጄዋለሁ። ከለርህም ለየት ያለ ነው እንግዲህ እስኪ ወደ አንተ ስራዎች እንምጣና ያንተ ስራዎች እንዴት ተጀመሩ እስከምንስ ደግሞ እንዲደርሱ ትፈልጋለህ? እኔ ስራ የተነሳሁበት መንገድ አፕሳይክል ስቲቺንግ ወይም ደግሞ የሚታደሱ በእጅ የሚሰፉ ስፌቶችን ማለት ነው። እሱን ሳስብ መጀመሪያ የሚመጣልኝ ነገር ምስኪን ሰዎች ልብሳቸው ሲቆሽሽ ወይም ደግሞ ሲቀደድ ላዩ ላይ ጨርቅ እየለበጡ በእጃቸው የሚሰፉትን ስፌት ነው እንደ ሐሳብ እንደ መነሻ ይዤ የተነሳሁት ማለት ነው። እንደምታዩ ላዩ ላይ የተሰሩት በሙሉ የእጅ ስፌቶች ናቸው። እነዚህ በእጅ ስፌት በክር ስፌት ነው የተሰፉት። እነዚህን ስፌቶች ደግሞ በማሽን ነው ያመጣኋቸው። ይሄ ነገር ምንድነው ያ ምስኪኑ ሰውዬ ልብሱ ሲቀደድበት ጨርቅ እየለበጠ የሚሰፋው መንገድ ነው። እኔ ወደ ራሴ ሳመጣው ምንድን ያደረኩት ያንን ጨርቅ ብለብጠው ቀጥታ ኮፒ ፔስት ነው የሚሆነው። እንደሱ ከመሆን የራሴን ብራንድ ሳመጣ ኮንሰፕቱን ብቻ ወስጄ እነዚህ ነገሮች በእጅ ስፌትና በማሽን ስፌቶች ወደ ውበት ለማምጣት ብሞክር የበለጠ የዚህን ሉክ ይኖረዋል በሚል ነው። ስለዚህ ጨርቁን ስጠቀም ደግሞ አገራችን የሚመረት ጅንስ ነው። አንቺ የለበስሽው ደግሞ መርዶፋ ይባላል። አሁን ላይ አገራችን ላይ በስፋት የሚገኝ ጨርቅ ነው። በእኛ ሀገር ጋርመንት ነው የሚመረተው። በእኛ ሀገር ጋርመንት ነው የሚመረተው። መጀመሪያ ሲመረት በነጭ ነው ይሄ ከለር የምታየው። ወደዚህ ከለር የቀየርኩበት ምክንያት ምንድነው? እነዛ ሰዎች የሚለብሱት ልብስ ይቆሽሻል በእጃቸው ይሰፋል ያንን ነገር ሰው ሲያዩ ይጠየፋል። እኔ ግን ያየሁት እንዴት ነው እንደ ውበት ነው በተጠና መንገድ ብንወስደው ውበት ሊሆን ይችላል በሚለው መንገድ ነው የወሰድኩትና ይሄንን ከለር የመረጥኩት ከዛ ከቆሸሸው ነገር ተነስቼ ነው እንደዚህ ያመጣሁት ማለት ነው። ስለዚህ እኔ ሐሳብ ወደፊትም እንዲሆን የምፈልገው ምንድነው የማይጠበቁ ጨርቆች ወይም ደግሞ እዚህ ግባ ይባላሉ የማይባሉ ጨርቆችን በራሴ መንገድ በማቅለምም ይሁን በተለያዩ በፈጠራ መንገዶች በማሸመን የሀገራችንን ኮተን ጨርቆችን ራሱ በተለየ መንገድ የበለጠ ተፈላጊና ምቹ እንዲሆኑ ለማድረግ ነው ወደፊትም የምሰራው ማለት ነው። ስለዚህ አሁን ሰዎች ልብሳቸው አልቆ ሲለብሱ ወይም ደግሞ ምንድነው የሚባለው የተጣፈ ልብስ ይባላል። አዎ የተጣፈ ልብስ ይባላል እና እንደሱ አድርጎ ሲለብሱ እንደ ፋሽን ነው እያልከ ነው አንተ? እንደ ፋሽን መታየት ይችላል። ስሙስ ደሽ በተጠና መንገድ ብታስቀምጪው አሁን ያንን ሰው ሲያየው በዛ መንገድ አይረዳውም። ይሄ ግን የተነሳውበት ሐሳብ ያ ነው። ያ ዋው በጣም በጣም ደስ የሚል ነው። ዲቴሉም በቃ ልክ ነው። ማንኛውም ሰው እንዲወደው የሚያደርገው ነው። ማንኛውንም ልብስ ኢትዮጵያ ውስጥ አሸምኖ እንደዚህ መስራት ይቻላል ማለት ነው። እንግዲህ አሁን እንደዚህ ለየት ያለ ዩኒክ ልብስ ነው። በጣም ሽምነው ራሱ አሳራሩና የምትፈልገው ልብስ ኢትዮጵያ ውስጥ ባሉ ጋርመንቶች ማሸመን ትችላለህ? ትችያለሽ። መንገዶቹን በደንብ ከተረዳሻቸውና የራስሽን ከህሎት ከጨመርሽበት አሁን ደስ የሚለው ጊዜው ምንድነው ሸማኔውን ራሱ የምትሰጪው ነገር የመቀበል ከህሎቱ ከፍ ያለ ነው። ስለዚህ ያንቺ የፈጠራ ችሎታ ነው የሚወሰነው።
ባንቺ በፈለክሽው መንገድ ካሲያሽው ተሸምኖ ይመጣልሻል ማለት ነው። ከኛ ሀገር አልፎ ሌሎች ሀገሮች ላይም ተጽዕኖ መፍጠር የሚችል አቅም ያላችሁ ዲዛይነሮች አላችሁ። እንዲሁም ደግሞ ጋርመንት ውስጥ የሚመረቱ ጨርቆች እንዳየዋቸው የእናንተም ጥበብ ተጨምሮበት በጣም አሪፍ ናቸው። እኔም እንግዲህ እንዲለብሱ ነው በጣም እናንተ ጋር መጥቼ ዛሬ ሰዎችን እያበረታታሁ ያለሁት። ጥሩ ነው። የተዘጋጁ አልባሳቶች አሉ፣ እነሱን በሞዴሎች ብናሳይ። በጣም አመሰግናለሁ። እሺ። በሀገራችን እንግዲህ የሚመረቱ ወይም ደግሞ የሀገራችን የሆኑ ግብአቶችን እየተጠቀሙ ዲዛይን ከሚያደርጉ ዲዛይነሮች ጋር ቆይታ እያደረግኩ ነው። እንዲሁም ያነሳሁት ሀሳብ ደግሞ ስለ ብራንዲንግ ነው። ብራንዲንግ ማለት ምን ማለት ነው እያልኩ ነው። ስለዚህ የተለያዩ ዲዛይነሮች ጋር እንደዚህ በጣም ቆንጆ ቆንጆ አልባሳትን ካዘጋጁ ጋር ነው ቆይታ እያደረግኩ ያለሁት። አሁንም አጠገቤ አንድ ዲዛይነር አለች። ራስሽን አስታውቂ። እሺ፣ ፌቨን ካሳሁን እባላለሁ። ይህ ደስ የሚል ልብስ ነው ያለበሽኝ። እስከ ቦርሳው ድረስ ማጌጫም አለው። ደስ ይላል። እስኪ ስለ ብራንዲንግ እንግዲህ ብራንድ እንላለን ብዙዎቻችን የምናውቀው ወይም የለመድነው ቋንቋ ነው። ብራንድ ማለት ምን ማለት ነው ላንቺ? ብራንድ ማለት ያው የራስሽ የሆነ መገለጫ። አሁን የራስሽ ስም አለ፣ ስምሽ ያው መጠሪያ ነው። የልብሶችሽም ደግሞ መጠሪያ ያስፈልጋቸዋል ለእነሱ ራስሽ የምታስተዋውቂበት። ያ ብራንድ ሲባል ደግሞ አንቺነትሽን የሚገልጽ አይነት ነው ማለት ነው ብራንድ። ስለዚህ እነዚህ አልባሳቶች አንቺን ይገልጹሻል? አዎ። ጥሩ። በጣም አሁን እንግዲህ በእኛ ደግሞ ያለ አመለካከት አለ ስለ ብራንዲንግ። ምናልባት እንግዲህ እኔን ከጠየቅሽኝ አሁን ቀደም ሲል ብራንድ ማለት ወይም ኳሊቲ ነው ወይም ጥራት ነው እንደዚህ አይነት ነገሮችን ነው የማስበው። ሶ እያንዳንዱ ብራንድ የእውነት የኳሊቲ ወይም የጥራቱ መገለጫ ነው ወይስ ስም ነው ትያለሽ? መጀመሪያ ስሙ ነው። ስሙን ደግሞ ያው እንዲታወቅ የሚያደርገው ከስር ምሰሪያቸው ስራዎች ናቸው። አሁን ብራንድ እንዳለ ሆኖ ምሰሪው ስራ ጥራት ካለው ሰው የሚወዱ አይነት ስታይል ከሆነ ስፌቱም ምኑም ሁሉንም ነገር ያሟላ ከሆነ ብራንድሽ እየታወቀ ይመጣል ማለት ነው። ብራንድ ኖሮሽ ግን ጥሩ ምርት ማታመርቺ ከሆነ ያ ብራንድ ይወድቃል ማለት ነው። ስለዚህ መጀመሪያ ስሙ ይመጣና ከስሙ ስር ደግሞ ስራዎች ይቀጥላሉ ማለት ነው። ጥሩ። አንድን ዲዛይን ይሄ ጥሩ ኳሊቲ አለው ወይም ጥሩ ጥራት አለው የሚያስብለው ምናልባት ምን አይነት ግብአቶችን ያሟላ ሲሆን ነው? እንደኔ መጀመሪያ ማቴሪያል ነው። ከማቴሪያል ደግሞ ቀጥሎ ያው የፓተርን የምንለው አለ ከት ከሱ ቀጥሎ ደግሞ ስፌት አለ። እኔ በጣም ማስበለጠው ስፌት ላይ ነው። በብዛት መሰራቸው ስራዎች ላይ ስቲቾችን አሳያለሁ። ያው በጥንቃቄ ተሰሩ መሆን አለባቸው እንደኔ ማለት ነው። ስለዚህ እያንዳንዱ ልብስ አሁን አንቺ እንዳልሽው ከጨርቁ ሊሆን ይችላል፣ ከስፌቱ ሊሆን ይችላል፣ ከዲዛይኑ ሊሆን ይችላል የሆነ ጥራት ሲኖረው ነው ያንን ልብስ ጥሩ ጥራት አለው የሚያስብለው ማለት ነው። አዎ፣ በጣም ጥሩ። ስለዚህ እንግዲህ አሁን ዛሬ ለሰዎችም አንድ ልብስ ሲገዙ ትንሽ ግንዛቤ እንዲኖራቸው ያስጨበጥንበት ያለን ፕሮግራም ነው እና የአንቺን ዲዛይንም ሆነ የሌሎችን ሰዎች ዲዛይኖች ሲገዙ እንደ ለባሽ እንደዚህ እንደዚህ ማድረግ አለባችሁ የምትይውን ሀሳብ እንድታነሽ እፈልጋለሁ። ያው አንደኛ ሰው ሲገዛ እንዴት ነው መጀመሪያ ስታይሉን ነው የሚያው እንጂ ቀርቦ ነክቶ ምናምን ያየው የተሰቀለ ነገር ያያል። ከዛ በኋላ ነው ወደ ጥራት የሚገባው። ጨርቁ ምን አይነት ነክተሽ ነው የምታውቂው። አንዳንዴ እንዴት ነው ጨርቆች እንዳገኘ ነው ልንሰፋቸው እንችላለን፣ ግን ሲታጠቡ የሆኑ የሚያጥቡ ምናምን የሚነጫጩ አይነት ጨርቆች አሉ። እነሱን ያው በልምድ ነው የምታውቂያቸው። ሰፊ ከሆንሽ ታውቂዋለሽ። ገዢ ስትሆኚ ግን ያው አንዳንዴ ትሸወጃለሽ፣ ትገጃለሽ። ስለዚህ እሱን አስቀድመሽ ማወቅ አለብሽ ምን አይነት ጨርቆች እንዳሉ። ዲዛይነርም ባትሆኚ እንደኔ አንዳንዴ ሪሰርች ብታደርጊ ስለ ጨርቆች ምናምን፣ ለባሽ ከሆንሽ በተለይ ፋሽን ተከታይ ከሆንሽ ጨርቆችን ማወቅ አለብሽ። ምክንያቱም ከምገዢው ሰው ጋር መደራደርም አለብሽ። ያው አንዳንዴ ሰርቶ ዋጋ ከፍ የሚያደርግ ሰው አለ፣ ማቴሪያሉ ያው የወደቀ ማቴሪያል ሆኖ ማለት ነው። ስለዚህ አንቺ መጀመሪያ አውቀሽ እውቀቱ ኖሮሽ ወደዛ ቦታ ብትሄጂ ሞር ጠቃሚ ነው ብዬ አስባለሁ። በጣም ነው መመክረው። ስለዚህ ያው ስለ ጨርቁ ያለን ግንዛቤ ማደግ ይኖርበታል።
በጣም ቢኖር ጥሩ ነው። እንግዲህ ኢትዮጵያ ውስጥ ብዙ ጊዜ ብዙዎቻችን ሄደን እንገዛው ፓርቲክላይ ወይም ደግሞ ከውጭ ሀገር የመጡ ልብሶችን ነው። ብዙ ዲዛይነሮች እየወጣችሁ ነው። በተለይ እንደናንተ አይነት ጀማሪ ዲዛይነሮች በጣም አሪፍ አሪፍ ልብስ ዲዛይን ያደረጋችሁ ነው። ግን ስቲል እኛ መንገዛበት ቦታ ሌላ ነው። እናንተን ያገኘናችሁ አይመስለኝምና በዚህ ጉዳይስ ምን ታያለሽ? አንደኛ ለሀገር ያለው አስተዋጽኦስ ምንድነው? በእኛ ሀገር ዲዛይን የተደረጉ ልብሶችን መልበስ ለእናንተማ እንዲሁም የሚያበረታታ ይመስለኛልና በዚህ ጉዳይ ወይስ ደግሞ የእናንተ ልብስ እንዳይለበስ ወይም ደግሞ የዲዛይነር ሲባል የተፈራበት ምክንያት ካለ ይሄንንም ደግሞ ያው እንደምናውቀው እንደዚህ አይነት ሾዎች በደንብ አይካሄዱም። አንደኛ ራሳችንን እናስተዋውቀባቸው መድረኮች የሉም። አሁን ይሄኛው መድረክ አንፊ በጣም ማለት እንደ ጀማሪነታችን ብዙ እድል ያገኘነው። ስለዚህ አሁን ይሄንን እንደዚህ የዳበረ ከመጣ የምታወቅ አቅምሽ ይበረታል፣ ማለት የምታወቅ እድልሽ ሰፊ ነው የሚሆነው። ሌላው ደግሞ እንደ የሰው ባህሪ እዚህ ሀገር የተሰፋ ልብስ መልበስ ማይወድ ሰው አለ። በቃ ብራንድ የሆነ ከውጭ መጣልኝ ማለት ነው እንጂ የሚሻለው ላይክ እዚህ ያሰራሁት የማለት አቅሙ ራሱ የላቸውም። አንዳንድ እዚህ ራሱ ገዝተውት እንዴት ነው ልበልሽ ከውጭ ነው የመጣው ነው የሚሉሽ። እንደዛ አይነት ችግርም አለ። ስለዚህ በብዛት ብለሽ ታስቢያለሽ? አሁን ችግሩ ራሳችንን እያስተዋወቅን ስላልሆነ ይመስለኛል። አይ ነው እንዶ አሁን ወድጀው ለብሼ ከአንቺ ገዝቼ በእኔ ሀገር ዲዛይን የተደረገ ነው ወይም ደግሞ በእኔ ሀገር ጋርመንቶች የተሸመነ ልብስ ነው ብዬ በኩራት ለመናገር ለምንድን ነው የማልችለው? ወይም ደግሞ ለምንድን ነው የማይደፍሩት ሌሎች ውስጥ ቢሆን እዚህ ሀገር ገዛሁት ካልኩኝ ያው ይወድቃል የሚል ሀሳብ ስላላቸው ነው። ገባሽ? ርካሽ ነገር ነው የገዛሽው ነገር የመባል ሀሳብ አላቸው ይመስለኛል። ስለዚህ ምንድነው አሁን ጥራት ላይ ከዚህ በፊት ትኩረት ስለማይደረግ ለዛ ሊሆን ይችላል እንጂ ማንም ሰው የሀገሩን ልብስ በኩራት መልበስ ይችላል። እንግዲህ ቆንጆ ልብስ ዲዛይን አድርገሻል፣ እኔ በጣም ወድጀዋለሁ። ሌሎችን ይዘሽ መጥተሻል። ስለዚህ በሞዴሎች እናሳይ ደግሞ አልባሳቶችን። እሺ፣ አመሰግናለሁ። ፋሽን ዲዛይነር ነኝ። ደስ የሚል ልብስ ነው ያዘጋጀሽው። የተጠቀምሽው ማቴሪያል ምንድነው? እኔ በጣም ተመችቶኛል። መሰገናን የተጠቀምኩት ጋቢ ነው። ጋቢ ላይ ያው የህትመት ዘዴ በመጠቀም ነው ይሄንን ያመጣሁት። ምንድነው አሁን ነጭ ጋቢ ነበር መጀመሪያ? ጋቢ ነበር። እስኪ ንገሪን እንዴት እንደሆነ። በጣም ምክንያቱም አሁን ጋቢ ነው ተብሎ የሚታሰብ ልብስ አይደለም። በጣም ለስራ የሚሆን ልብስ ነው እና ሐሳቡስ እንዴት ራሱ መጣ? ከዚህ እንጀምር። ያው መጀመሪያ ያሰብኩት ያው ጋቢ ጨርቁ በጣም ለስላሳ ነው፣ ምቹ ነው እና ብዙ ጊዜ ያው ማታ ማታ ከምንለብሰው ውጪ ለተለት ስራ ላይ በሚኖርበት ጊዜ እንደዚህ ኮት ሆኖ መልበስ እንደምንችል እና ብዙ ጊዜ ደግሞ ጋቢ ቆሻል ይባላል። ያው አሁን ይሄ ፕሪንት ተደርጓል ሲታጠብም አይለቅም እና በጣም ያምራል። ያው ምንም አይቆሽሽም ማለት ነው። አዎ ልክ ነሽ። አሁን ይሄ ጋቢ ስላልሽ ነው እንጂ እኔ ብዬ ማወቅ አልችልም። እንደውም ስለብሰው መጀመሪያ ተመቸኝ በጣም። ምንድን ነው ይሄ ልብስ ብዬሻለሁ። አዎ በጣም ደስ ይላል። ልክ ነሽ። ስለዚህ አሁን ያንቺ ሀሳብ የአበሻ ልብሶችን እለት እለት እንድንጠቀማቸው ነው። አዎ በተለይ ለቢሮ ሴት ማለት ነው። ያው የምሰራው የሴቶች ልብስ ነው እና ቢሮ የሚሰሩ ስራ ላይ ያሉ ሴቶች ይህ ልብስ ያው መጠቀም ይችላል። በጣም ምቹ ነው። ያው ቀዝቃዛ በሚሆንበት ጊዜ ይሞቃል። ክፍትም አድርገን ከፍተ ነው ያው ለሙቀት ሰዓት መልበስ እንችላለን። ያ ለሁሉም የሚመች ነገር ነው። ስለዚህ በእኛ ሀገር የተሸመኑ ልብሶችን ነው የምትሰሪው ማለት ነው? በሸማኔዎች ነው የምታሸ? በሸማኔ የተሰራ
ከብራንዲንግ አንስተን እንግዲህ የተለያዩ ፋሽኖችን ቅኝት እናደርግ ነበረ። ዛሬ በሀገራችን ዲዛይነሮች ወይም ደግሞ በሀገራችን ሸማኔዎች የተሸመኑ እንዲሁም ደግሞ ከሽመና ሙጭ ደግሞ በሀገራችን ጋርመንቶች የተመረቱ ጨርቃጨርቆችን ተጠቅመው ቆንጆ ቆንጆ ዲዛይኖችን ሲያስቃኙን ቆይታ አድርገን ነበረ። እንግዲህ እንደምታዩዋቸው በጣም የሚያዘንጡ ውብ ውብ የሆኑ አልባሳትን ነበረ ስናይ ቆይታ ያደረግነው። እኔም እንደምታዩ እንግዲህ ብዙ አልባሳቶችን ለብሻለሁ። ሁሉም ምቾት ያላቸው በጣም ጥራት ያላቸው አልባሳቶች እንደሆኑም አይቻለሁ። ስለዚህ ሁላችንም ለሀገራችን እድገት አስተዋጽኦ ማድረግ ይኖርብናል፣ የሀገራችን ምርት እንጠቀም እያልኩኝ ዛሬ ሽክ በፋሽናችን ስለ ብራንዲንግ አንስተን ቆይታ አድርገናል። ብራንዲንግ እንግዲህ ብዙ ነገር በውስጡ እንዳለውም ዲዛይነሮች እየነገሩን ነበረ። በጣም ምቾት ያላቸው ጥራት ያላቸው አልባሳቶችን ማምረት እንደሚችሉም ወይም ዲዛይን እንደሚያደርጉ ማየት ችያለሁ። ስለዚህ ሽክ በፋሽናችን ዛሬ ይህንን ይመስላል። ሁላችንም ለሀገራችን እድገት የበኩላችን አስተዋጽኦ እናድርግ እያልኩኝ በዚሁ ጨርሳለሁ። ደህና ሰንብቱ።